ኦኬ እንዴት ናችሁ? ሁሉ ሰላም። በዛሬው የኬሚስትሪ የትምህርት ቪዲዮ እየላችሁ የቀረብኩት ለ12ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ትምህርታችን በመጽሐፋችሁ ዩኒት 5 ስለ ሰም ኤለመንት ኢን ኬሚስትሪ ኤንድ ኢንዱስትሪ የሚሆን ነገር እናያለን ማለት ነው። ስለዚህ ለዩቲዩብ ቻናሉም አዲስ የሆናችሁ ሰብስክራይብ በማድረግ ኬሚስትሪን ከኔ ጋር መማር ትችላላችሁ። ወደ ትምህርታችን ሰም ኤለመንት ኢን ኔቸር after completing this subunit, you will be able to define the term minerals and oil. The second one, describe the form of occurrence of metal. Occurrence of metal እሱን describe ማድረግ ወይም መግለጽ ትችላላችሁ ማለት ነው። ሌላው discuss the distribution and relative amount of element in the earth crust. እነዚህ ነገሮችንም እናያለን በኦርደር ማለት ነው። define the term fixation. fixation የሚባል ማለት ናይትሮጅን ፊክሴሽን ሊኖር ይችላል ማለት ነው። ስለዚህ ስለ ፊክሴሽን የምናይበት ወይንም ዲፋይን ማድረግ ትችላላችሁ ማለት ነው። ይሄ ትምህርት ከጨረስን በኋላ ሌላው ዲስከስ ዘ ካርበን ሳይክል፣ ናይትሮጅን ሳይክል ኤንድ ዘ ፎስፈረስ ሳይክል። እነዚህ ሳይክሎችን በሰፊው እናያለን። ወደ መጀመሪያው ስንመጣ ኢንትሮዳክሽን ፎርም ላይ ስናይ there are 113 elements known at present. በአሁን ሰዓት ላይ 113 ኤሌመንቶች ይታወቃሉ። ከነዚህ ከ113 ኤሌመንቶች መካከል 92ቱ ኤሌመንት ናቹራሊ ኦከር የሆኑ ናቸው ማለት በተፈጥሮ የሚገኙ ናቸው ማለት ነው። የቀሩት ግን ማን ሜድ ናቸው ማለት ነው፣ ሰው ሰራሽ ናቸው ማለት ነው። ኦኬ all the material on the earth crust are made of natural occurring element. ብዙ ማቴሪያሎች የተሰሩት ወይም በምድር ላይ የምናገኛቸው ማንኛውም ማቴሪያል የተሰራው ናቹራሊ ኦከር በሆኑ ኤሌመንቶች ነው። ሰው በሰራቸው ሳይሆን ናቹራሊ ኦከር በሆኑ ኤሌመንቶች የተፈጠሩ ናቸው ማለት ነው። a solid substance that occur naturally in the earth crust is called minerals ብለን እንጠራዋለን። በተፈጥሮ መሬት ላይ የምናገኘው ሶሊድ ማቴሪያል ሚነራልስ ተብሎ ይጠራ ማለት ነው። ስለዚህ ሚነራልስ እና ኦር ሁለቱም ልዩነት አላቸው። all minerals are not suitable for extraction of element. ማንኛውም ንጥረ ነገር ወይም ሚነራልስ በተፈጥሮ የምታገኙት በሶይል መልክ ሊሆን ይችላል፣ በሮክ መልክ ሊሆን ይችላል፣ በተለያየ መልክ የምታገኙት ሚነራልስ ኤሌመንትን ኤክስትራክት ለማድረግ ለማጣራት የምንጠቀምበት አይደለም። ሁሉንም አንጠቀምበትም። ነገር ግን የምንፈልገው ኤሌመንት ለምሳሌ እንደነ ጎልድ ሊሆን ይችላል፣ አይረን ሊሆን ይችላል፣ አልሙኒየም ሊሆን ይችላል። የምንፈልገውን ኤሌመንት ኤክስትራክት ለማድረግ የምንጠቀምበት ናቹራል ኦከር የሆነ ሚነራልስ እሱ ኦር ተብሎ ይጠራ ማለት ነው። ስለዚህ all minerals are not suitable for extraction of element. ኤሌመንትን ኤክስትራክት ለማድረግ የምንጠቀምባቸው አይደሉም ሁሉ ሚነራልሶች። so mineral from which element can be extracted easily and economically are called ores ብለን እንጠራዋለን። ኦርስ ብለን እንጠራው ይሄ ነው። ስለዚህ በተፈጥሮ የምናገኛቸው ሚነራል አሉ ወይም ንጥረ ነገሮች አሉ። ከነሱ ውስጥ ደግሞ የሚያስፈልገን ኤሌመንትን ኤክስትራክት ወይንም ማጣራት የምንችልበት ሚነራልስ ኦር ተብሎ ይጠራል። ኢኮኖሚካሊ ሊሆን ይችላል፣ ኢዚሊ ወይንም ኢዚሊ ሬዱስ ለማድረግ ይችላል፣ ወይም ኤክስትራክት ለማድረግ የምንጠቀምበት ሚነራልስ ምን ተብሎ ይጠራ ማለት ነው? ኦርስ ተብሎ ይጠራ ማለት ነው። ስለዚህ ብዙ አሁን በምድራችን ላይ የምናገኛቸው ሚነራልሶች የራሳቸው ኦርደር አላቸው፣ ወይንም በምን ያህል መጠን ወይም በምን ያህል ፐርሰንቴጅ እንደሆነ እናያለን። ኦል ኦርስ አር ሚነራልስ። ማንኛውም ኦር ብለን የምንጠራቸው ወይም ኦርስ ብለን የምንጠራቸው ወይንም አስፈላጊ የሆነ ዩዜብል የሆነ ኤሌመንትን ኤክስትራክት የምናደርግባቸው ሚነራልሶች ምንድናቸው ማለት ነው? ኦል ኦርስ አር ሚነራልስ በት ኦል ሚነራልስ አር ኖት ኦርስ ብለን እንጠራለን ማለት ነው። ሁሉም ኦሮች ሚነራል ናቸው፣ ግን ሚነራል ብለን የጠራናቸው ወይም ንጥረ ነገር ብለን የጠራናቸው ግን ኦሮች አይደሉም ማለት ነው። ቢኮዝ minerals may not contain sufficient percentage of an element for economic extraction. አንድን ዩዜብል ወይንም ዩስፉል የሆነ ኤሌመንትን ኤክስትራክት ለማድረግ ለምሳሌ ውሰድና አይረን ብዙ አይነት ሚነራሎች ይኖሩታል በተፈጥሮ ሄማታይት፣ ማግኔታይት እያልን የምንጠራቸው ብዙ አይነት ኦሮች አሉት። ከነዛ ውስጥ ግን
ለኤክስትራክሽን የምንጠቀምበት አንድኛው ነው ማለት ነው። ኢኮኖሚካሊ ኢዝሊ ሬዱስ ለማድረግ ወይንም ኤክስትራክት ለማድረግ የምንጠቀምበት ካሉት ሚኔራልሶች ውስጥ አንዱን ይሆናል ማለት ነው። ስለዚህ ማንኛውም ሚኔራልስ ኦር ሊሆን አይችልም፣ ግን ኦር ሁሉ ሚኔራል ነው። ይህን ነገር በዚህ መለየት ትችላላችሁ ማለት ነው። ስለዚህ ኦከራንስ ኦፍ ኢለመንት ኦከር የሚያደርጉበት አላቸው፣ በተፈጥሮ የሚገኙበት ብዙ አይነት መንገዶች አሉ ማለት ነው። ስለዚህ the 12 most abundant elements that constitute 99.7% biomass of the earth's crust are in decreasing order of abundance ማለት መሬት የተሰራችበት 12 ወይም 99.7%ቱ መሬት የተሰራችው ከ12 ታይፕስ ኦፍ ኢለመንት ነው ማለት ነው። እነዚህ ደግሞ በዲክሪዚንግ ኦርደር ስናስቀምጣቸው የመጀመሪያው ኦክሲጅን ነው። ከዛ ሲሊካን፣ አልሙኒየም እያለ ይቀጥላል ማለት ነው። ስለዚህ ኦክሲጅን፣ ሲሊካን፣ አልሙኒየም እነዚህ በኦርደር ስትወስዱ ኦክሲጅን ሃፍ ኦፍ ዘ ማስ ኦፍ ኤርዝ ቢውልድ ፍሮም ኦክሲጅን ቢኮዝ ኦክሲጅን ብዙ አይነት ፎርሞች አሉት። ካርቦኔት፣ ሰልፌት፣ ናይትሬት በብዙ አይነት መልክ መግለጽ ስለሚቻል በኦክሳይድ መልክም ብዙ ነገሮች ስላሉት ኦክሲጅን ከፍተኛውን መሬት የተሰራችበትን ትልቁን ማስ ኮንቴን የሚያደርገው ኦክሲጅን ነው ማለት ነው። ለምሳሌ ካርቦኔት ስትወስዱ፣ ሮክን ስትወስዱ የፈለጋችሁትም ብዙ በኦክሳይድ መልክም በሉት፣ በካርቦኔት፣ በናይትሬት፣ በፖስፌት በእነዚህ አይነት በሰልፌት ሊሆን ይችላል፣ በሰልፋይት ሊሆን ይችላል፣ በብዙ አይነት ሮኮች መልክም ሊሆን ይችላል። በብዙ መልክ የምናገኘው ኦክሲጅን ነው። ስለዚህ ሃፍ ኦፍ ዘ ማስ ኦፍ ኤርዝ ቢውልድ ፍሮም ኦክሲጅን ተብሎ ይጠራል። ስለዚህ ከፍተኛ አባንደንስ ያለው ኦክሲጅን ነው ማለት ነው በምድር ላይ። ሁለተኛው ሲሊከን ነው። ሲሊከን ሲሊኬት ፎርም ሊኖረው ይችላል፣ በሌላ መልኮችም ይገኝ ይችላል ማለት ነው። ስለዚህ ሁለተኛው ሲሊከን በከፍተኛ አማውንት እናገኘዋለን። ሌላኛው አልሙኒየም ነው። አልሙኒየም በሶስተኛ ደረጃነት ኮንቴን ያደርጋ ማለት ነው። ሌላው አይረን ነው በአራተኛ ደረጃ። ዘ ሞስት አባንደንት ኤለመንት ኦን ዘ ኤርዝ ክረስት ኦክሲጅን ነው ማለት ነው። ሌላው ካልሽየም፣ ማግኒዥየም እያን እንጠራቸዋለን ማለት ነው። 12ቱም እነዚህን ይመስላሉ ማለት ነው። ስለዚህ ሞስት ኮመን ብለን የምንጠራቸው መለየት ይጠበቅብናል ማለት ነው። እነዚህን በደንብ አድርጋችሁ መያዝ ይጠበቅባቸው። በተለይ ስድስቱን ኦክሲጅን፣ ሲሊከን፣ አልሙኒየም፣ አይረን፣ ካልሽየም፣ ማግኒዥየም እና ሶዲየም፣ ፖታሽየም በእነዚህ አይነት ኦርደር ያሉትን በደንብ አድርጋችሁ መለየት ይጠበቅባችኋል ማለት ነው። ኦኬ Okay. Very few elements exist in the free or native states. Such kinds of metals or elements are inert substance. ማለት በተፈጥሮ ኢነርት የሆኑ have not a tendency to react with oxygen ወይም ከኦክሲጅን ጋር ሪያክሽን መስራት የማይፈልጉ ኤሌመንቶች በተፈጥሮ ፍሪሊ እናገኛቸዋለን፣ በነፃ እናገኛቸዋለን። ስለዚህ the most unreactive metal ተብለው የሚጠሩ ናቸው። እነዚህ ደግሞ እንደነ ሲልቨር፣ ጎልድ፣ ፕላቲኒየም፣ ፓላዲኒየም፣ ሩትኒየም እና ኦስሚየም ብለን የምንጠራቸው በተፈጥሮ በነፃ ወይም ፍሪሊ ስቴት እናገኛቸዋለን፣ ኦክሳይድ መልክ ሳይኖራቸው ማለት ነው። ስለዚህ ሌላውም most metals however occur in combined form as a compound such as oxide, carbonate, sulfide, sulfate, silicate, chloride, nitrate and phosphate ብዙዎቹ ሚነራልስ ብለን የምንጠራቸው የሚገኙበት አንደኛ በከፍተኛ መጠን የምታዩት ኦክሳይድ አለ፣ ካርቦኔት አለ፣ ሰልፋይድ፣ ሰልፌት፣ ሲሊኬት፣ ክሎራይድ፣ ናይትሬት እና ፎስፌት ብዙ አይነት መንገዶች አላቸው ማለት ነው። ስለዚህ ከነዚህ ውጭ ሆኖ ግን የሚገኙ ፍሪሊ ስቴት የሚገኙት ኖብል ሜታል ብለን የምንጠራቸው እንደነ ሲልቨር፣ ጎልድ፣ ፕላቲኒየም፣ ፓላዲኒየም፣ ሩትኒየም ኤንድ ኦስሚየም አሉ ማለት ነው።
ሜታልስ አት ዘ ቶፕ ኦፍ ዘ ሪአክቲቪቲ ሲሪዝ ፖታሽየም፣ ሶዲየም፣ ካልሽየም፣ ማግኔዥየም ኤንድ አልሙኒየም አርሶ ሪአክቲቭ። እነዚህ አይነት ወይም የግሩፕ ዋን እና ግሩፕ ቱ ሜታል አክቲቭ ሜታሎች ስለሆኑ በተፈጥሮ ፍሪሊ ልናገኛቸው አንችልም። በኮምፓውንድ መልክ ነው የምናገኛቸው። በተለይ በክሎራይድ መልክ ሶዲየም ክሎራይድ፣ ማግኔዥየም ክሎራይድ፣ ብዙ አይነት ክሎራይድ ፎርሞች እናገኝባቸዋለን። በካርቦኔት መልክ እናገኛቸዋለን ማለት ነው። ስለዚህ ዘ ሜታል ኢን ዘ ሚድል ኦፍ ዘ ሪአክቲቪቲ ሲሪዝ ዚንክ፣ አይረን፣ ቲን ኤንድ ሊድ አር ሞዴሬትሊ ሪአክቲቭ ኤንድ ኦልሶ ኤግዚስት ኢን ዘ ኮምባይንድ ስቴት። ማለት እነዚህ መካከለኛ ናቸው። ሃይሊ አክቲቭ አንላቸውም፣ ኢነርትም አንላቸው። እንደነ ዚንክ፣ አይረን፣ ቲን ኤንድ ሊድ ብለን የምንጠራቸው እነዚህም በኮምፓውንድ መልክ እናገኛቸዋለን። ፍሪሊ ስቴት ግን ብዙ ጊዜ አናገኛቸውም ማለት ነው። ስለዚህ ይሄ ጠቅለል ባለ መልኩ ሜን ታይፕስ ኦፍ ሚነራል ብለን የምንጠራቸው ካርቦኔት አለ፣ አንኮምባይንድ ፎርም የሆኑ አሉ። ለምሳሌ ሪያክሽን ሳይሰሩ እንደነ ጎልድ፣ ሲልቨር፣ ኮፐር፣ ፓላዲየም፣ ፕላቲኒየም፣ ሩትኒየም እና ኦስሚየም ብለን የጠራናቸው እነዚህ ፍሪ ስቴት ናቸው፣ በነፃ የምናገኛቸው ናቸው። ከነሱ ውጭ በኮምፓውንድ መልክ ግን የምናገኛቸው ካርቦኔት፣ ሃላይድ፣ ኦክሳይድ፣ ፎስፌት፣ ሰልፋይድ እና ሰልፌት ብለን እንጠራለን ማለት ነው። ለምሳሌ ካርቦኔት ብለን የምንጠራቸው እንደነ ባሪየም ካርቦኔት፣ ካልሽየም ካርቦኔት፣ ማግኔዥየም ካርቦኔት። በፍሎራይድ ወይም በሃላይድ መልክ ስናይ ደግሞ እንደነ ካልሽየም ፍሎራይድ ወይም ፍሎራይድ ብለን የምንጠራው፣ እንደነ ሃይላይት ወይም ሶዲየም ክሎራይድ፣ ፖታሽየም ክሎራይድ፣ ብዙ አይነት። በኦክሳይድ መልክ ደግሞ እንደነ ቦክሳይት፣ ብዙ አይነት ሚነራሎች አሉ ማለት ነው። እነዚህን በዛ አይነት መልክ መያዝ ትችላላችሁ። መጽሐፋችሁ ላይ ቴብል 5.2ን መመልከት ትችላላችሁ እና የተወሰኑት መያዝ ነው። ኮመን የሆኑትን መያዝ ይጠበቅባችኋል። ስማቸውን ብቻ ትንሽ አልፎ አልፎ ለመያዝ ነው። መጨናነቅ አይጠበቅባችሁ ለኢንትራንስ ኤግዛም። ኦኬ ኤክሰርሳይዝ 5.1 አሁን ባየናቸው ነገሮች ላይ መለየት የሚችለው ነገር እንገራቸው። ኤክስፕሌን ዋይ ሰም ኤለመንት ኤግዚስት ፍሪ ኢን ኔቸር ዋይል አዘር ኤለመንት ኤግዚስት ኢን ዘ ፎርም ኦፍ ኮምፓውንድ። ይህ የሆነበት ምክንያት ዲቱ ሪአክቲቪቲ ሲሪዝ ነው። ሃይ ሪአክቲቭ የሆኑ ሜታሎች ፍሪሊ ስቴት ማግኘት አንችልም። በት ለስ ሪአክቲቭ የሆኑ ሜታሎች ደግሞ በፍሪ ስቴት ይገኛሉ ማለት ነው። ልክ እንደነ ጎልድ፣ ሲልቨር፣ ፓላዲየም፣ ፕላቲኒየም፣ ሩትኒየም ኤንድ ኦስሚየም ብለን የምንጠራቸው እነዚህ ኢነርት ኦር ኖብል ሜታሎች ናቸው። በፍሪ ስቴት ነው የምናገኛቸው ማለት ነው። በነፃ ነው፣ በተፈጥሮ ፍሪ ስቴት ነው የሚገኙት ማለት ነው። ስለዚህ ሪአክቲቮቹ ግን በዛ አይነት መልክ አይገኙም። ኩዌስችን ነምበር 2 ሊስት ኢን ኦርደር ዘ 6 ሞስት አባንደንት ኤለመንት ኢን ዘ እርዝ ክረስት ኤንድ ክላሲፋይ ዘም ሜታል፣ ነን ሜታል ኤንድ ሜታሎይድ። በጣም በትልቁ የምናገኛቸው ኦክሲጅን አለ፣ ሲሊከን፣ አልሙኒየም፣ አይረን እያልን የምንጠራቸው በዛ አይነት ኦርደር የምንጠራቸው ማለት ነው። ሜታል ነን ሜታል እያልን ክላሲፋይ ማድረግ ይጠበቅባቸዋል። ወደ መጀመሪያው ባሳያችሁ ብዙ ጊዜ እንደና አይረን ያሉት ማለት ነው። ኦክሲጅን፣ ሲሊከን፣ አልሙኒየም፣ አይረን፣ ካልሽየም፣ ማግኒዥየም እነዚህ ስድስቱ በኦርደር ስታስቀምጧቸው ነው ስድስቶቹ ማለት ነው። አሁን ስትለዩ እንዴት አድርጋችሁ መለየት የምችሉት ሜታል ነን ሜታል ለማለት ማለት ነው። ኩዌስችን ነምበር 2 ሊስት ኢን ኦርደር ዘ 6 ሞስት አባንደንት ኤለመንት፣ ስድስቱ ሞስት አባንደንት ኤለመንት በምጠራቸው ኦክሲጅን ነን ሜታል፣ ሲሊከን ኢት ኢዝ ኢንተርሚዲየት ቢትዊን ሜታል ኤንድ ነን ሜታል ኢት ኢዝ ሜታሎይድ ባህሪ ያለው ነው ሲሊከን። ከዛ አልሙኒየም አለ ሜታል ነው። ከአልሙኒየም ቀጥሎ ያለው ደግሞ አይረን ነው ኢት ኢዝ ሜታል። ከዛ ካልሽየም አለ፣ መጨረሻው ማግኒዥየም አሉ ማለት ነው። እነዚህ 6 ሞስት አባንደንት ኤለመንት ኦን ዘ እርዝ ክረስት ብለን የምንጠራቸው እነዚህ ናቸው ማለት ነው። ኩዌስችን ነምበር 3 ዋት ኢዝ ዘ ዲስቲንክሽን ወይንም ቢትዊን ሚነራልስ ኤንድ ኦር ነው የሚለን። ሚነራል ብለን የምንጠራቸው ናቹራል ኦከራንስ ኤኒ ሰብስታንስ ናቸው። ናቹራሊ ኦከር የሚያደርጉ ሰብስታንሶች ናቸው። ነገር ግን ኦር ብለን የምንጠራቸው ደግሞ ወይም ኦርስ ብለን የምንጠራቸው ሚነራልስ ዛት ዩዝድ ቱ
ኤክስትራክት ዩዝፉል ሜታል ወይንም ኤለመንት ዩዝፉል የሆነ ኤለመንትን ኤክስትራክት ለማድረግ የምንጠቀምበት ሚነራልስ ኦርስ ተብሎ ይጠራል። ስለዚህ ኦል ሚነራልስ አር ኖት ኦርስ በት ኦል ኦርስ አር ሚነራልስ። እነዚህም በዛ አይነት መለየት ይቻላል። ሁለቱን ስትለዩ ኢዝሊ ቱ ኤክስትራክት ኤንድ ኢኮኖሚካሊ በጣም ቀለል ባለ መንገድ ለኤክስትራክሽን የምንጠቀምባቸው ሚነራልሶች ምን ተብሎ ይጠራሉ ማለት ነው? ኦሮች ተብሎ ይጠራሉ ማለት ነው። ግን ሚነራል ብለን የምንጠራው ኤኒ ታንጀብል ሶሊድ ሰብስታንስ ሊሆን ይችላል በምድር ላይ የምናገኘው በፎስፌት መልክ፣ በካርቦሃይድሬት፣ በሰልፋይድ፣ በሰልፌት በብዙ አይነት መልክ የምናገኘው ማንኛውም ሶሊድ ሰብስታንስ ሚነራልስ ተብሎ ይጠራ ማለት ነው። ስለዚህ ልዩነታቸው ይሄ ነው። ራይት ዘ ኔም ኦፍ ዘ ሚነራልስ ኮንቴኒንግ ይለናል። ብዙ ጊዜ ሊድ ሰልፋይድ አለ፣ አይረን ስሪ ኦክሳይድ አሉ። እንደገና ደግሞ አይረን ሰልፋይድ፣ ሲልቨር ማነው ሜርኩሪ ሰልፋይድ አሉ። የነዚህ ስማቸውን ኮመን የሆኑትን ብቻ እንድትጠሩ ነው የሚነግራችሁ ማለት ነው። ወደዚህኛው ስትመጡ ማየት እንችላለን። ቴብሉ ላይ ተመልሳችሁ ማየት ትችላላችሁ። ያዙ ያልኳችሁ ስሙን ያዙ ያልኳችሁ ለዚህ ነው። ለምሳሌ ብትወስዱ ሊድ ሰልፋይድ ቢሆን ሊድ ሰልፋይድ ላይ ብትመጡ ሊድ ሰልፋይድ ይኖራቸዋል። ኮፐር ሰልፋይድ አለ። ሜርኩሪ ሰልፋይድ ወይም ሲናበር እያልን የምንጠራቸው ጋሌና፣ አሁን ለምሳሌ ሊድ ሰልፋይድ ጋሌና ይባላል። ሜርኩሪ ሰልፋይድ ሲናበር እያልን የምንጠራቸው አሉና ይሄን ለእናንተ እንድታስተውሉ ነው። በጣም ኮመን የሆኑትን ኦሮችን ስማቸውን ወይም ሚነራልስ ስማቸውን መያዝ አለባችሁ ማለት ነው። ስለዚህ እነዚህ ሙሉ ቴብሉ ላይ ስለምታያቸው በደንብ አድርጋችሁ መጽሐፉ ላይ መከታተል ትችላላችሁ ማለት ነው። 5.1 ዘ ሪሳይክሊንግ ኦፍ ኤለመንት ኢን ኔቸር። ሪሳይክሊንግ ኦፍ ኤለመንት ኢን ኔቸር ብለን የምንጠራዋለን። ሊቪንግ ኦርጋኒዝም ኢንተራክት ዊዝ ኢንቫይሮንመንት። ኦርጋኒዝም ከኢንቫይሮንመንት ጋር ኢንተራክሽን አለው። ለምሳሌ በፉድ ምክንያት ሀይ የሆነ ኢንተራክሽን አላቸው ማለት ነው። ስለዚህ ሪሳይክሊንግ ብለን የምንጠራው ሊቪንግ ኦርጋኒዝም ኢንተራክት ዊዝ ኢንቫይሮንመንት ዘ ኪ ፓርትስ ኦፍ ዚስ ኢንተራክሽን ኢዝ ዘ ሳይክሊንግ ኦፍ ኒውትራንት ኢን ዘ ኢኮሲስተም። ኢኮሲስተም ማለት ሊቪንግ ቲንግስ እና ነን ሊቪንግ ቲንግስን የያዘ ነው፣ ሁለቱንም የያዘ ነው። ስለዚህ ኢንተራክሽን ቢትዊን ሊቪንግ ቲንግስ ኤንድ ሚነራልስ ሊሆን ይችላል ወይም ኒውትራንት ሊሆን ይችላል። በዛ ምክንያት ሪሳይክሊንግ እንዲፈጠር ያደርጋል። አን ኢኮሲስተም ኮንሲስቲንግ ኦፍ ኦል ኦርጋኒዝም ሊቪንግ ኤንድ ነን ሊቪንግ ብለን የምንጠራቸው ሁለቱንም በአንድ ይዛ ማለት ነው። ስለዚህ ኒውትራንት ፕሮቫይድ ሰብስታንስ ቱ ኦርጋኒዝም ሳት ሄልፕ ዘም ቱ ግሮው በት ኒውትራንት ካን ቢ ቬሪ ሊሚቲንግ ኢን ኢንቫይሮንመንት። ባይ ዘ ዌይ ኒውትራንት ትልቁ አድቫንቴጅ ምንድነው? ለኦርጋኒዝም ፕሮቫይድ የሚያደርገው ሰብስታንስ አለ። ለኦርጋኒዝም የሚረዳቸው ለግሮ ሊሆን ይችላል፣ ለማደግ ሊሆን ይችላል፣ ለሌላም ነገር ሊሆን ይችላል። ብቻ የሚጠቀሙበት ነገር ነው ኒውትረንት ብለን የምንጠራው። ስለዚህ it is through the exchanging of necessary element between living things and environment ማለት living things እና non living things ኢንተራክት የሚያደርጉበት ወይም ኤክስቼንጅ የሚያደርጉበት ሳይክል ነው ሪሳይክሊንግ ወይም ሳይክሊንግ ኦፍ ኤለመንት ብለን የምንጠራው ማለት ነው። ስለዚህ the major cycle that you will ስቴዲ እኛ ማየት የሚጠበቅብን 3 ሳይክሎች አሉ። ካርበን ሳይክል፣ ናይትሮጅን ሳይክል እና ፎስፈረስ ሳይክል ብለን የምንጠራቸው ማለት ነው። እነዚህኞቹ ለምንድነው እንደዚህ የተባሉት? ካርበን ብዙውን ጊዜ ኦርጋኒክ ፓርት ኦፍ ሊቪንግ ቲንግስ ቢውልድ የተደረገው ከካርበን ነው። ናይትሮጅን ስንል ብዙ ጊዜ እንደነ ፕሮቲን አይነቶቹ ቢውልድ የተደረጉት ከናይትሮጅን ነው። ወይንም እንደነ ምንባያችሁ አርኤንኤ ዲኤንኤ ያን ኒውክሊክ አሲዶች ማለት ነው። እነሱ ቢልድ የተደረጉት ከናይትሮጅን ነው። ሌላው ፎስፈረስ ደግሞ እንደነ ኤቲፒ አይነት ወይንም ኤዲፒ እያልን የምንጠራቸው ብዙ ሜሴንጀር ወይም ጄኔቲክስ ፓርቶች የተፈጠሩት ከፕሮቲን ነው ማለት ነው፣ ከፎስፈረስ ነው ማለት ነው። ስለዚህ እዚህ ላይ the law of conservation of mass applied ይደረጋል። mass neither created nor destroyed during a chemical reaction። ስለዚህ አንድ ኬሚካል ሪአክሽን በሚካሄድበት ሰዓት ማስ ክሬትድ ወይም ዲስትሮይድ ሊሆን አይችልም ማለት ነው። ስለዚህ ትራንስፈር ነው የሚሆነው ወይም ኤክስቼንጅ ነው ሊሆን የሚችለው ማለት ነው። ስለዚህ ከሊቪንግ ኦርጋኒዝም ወደ ኢንቫይሮንመንት ኤክስቼንጅ ሊያደርግ ይችላል ማለት ነው። ኦኬ
የመጀመሪያው ካርበን ሳይክል ነው። ካርበን ሳይክል ላይ ስትይ ዋት ኢዝ ካርበን? ካርበን ኢዝ ነን ሜታል ኦር ኢት ኢዝ ኢንተርሚዲየት ቢትዊን ሜታል ኤንድ ነን ሜታል። መካከል ላይ የምናገኘው ሁለት አይነት ቻርጅ ሊኖረው የሚችል ነው። ፕላስ ቻርጅ ወይም ማይነስ ቻርጅ ሊኖረው ይችላል ማለት ነው። ዌን ካርበን ኮምባይንድ ዊዝ አክቲቭ ሜታል ኢት ጌንስ 4 ኤሌክትሮን። ከአክቲቭ ሜታል ጋር ሪያክት ሲያደርግ 4 ኤሌክትሮን ጌን ማድረግ ይችላል። ያ ማለት ካርበን ማይነስ 4 መሆን ይችላል። ለምሳሌ ካልሽየም ሪያክት ዊዝ ካርበን ፎርም ካልሽየም ካርባይድ። አይዲኢ ኢንዲኬት አናዮን መሆኑን ይነግረናል ማለት ነው። ዛዝሯን ካርበን ሪአክት ዊዝ ሃይ ኤሌክትሮኔጋቲቭ ኤሌመንት ላይክ ናይትሮጂን፣ ፍሎሪን፣ ኦክሲጂን በዚህን ሰዓት ካርበን ፖዚቲቭ ቻርጅ ይኖረዋል ማለት ነው። ስለዚህ ካርበን ግሩፕ 4 ኤሌመንት ነው። ማሱ 12 ነው። አቶሚክ ነምበሩ 6 ነው ማለት ነው። ስለዚህ ቤዝ ኦፍ ላይፍ ኦን እርዝ ክረስት በእርዝ ላይ የምናገኘው ወይም እርዝ ክረስት ሳይሆን በእርዝ ላይ ወይም በኢኮሲስተም ውስጥ ከምናያቸው ሊቪንግ ቲንግስ መካከል ላይፍ የተመሰረተችው በካርበን ነው። ምክንያቱም ካርበን የሌለበት ኦርጋኒክ ማቴሪያል ብዙ ጊዜ ዘ ኦሪጂን ኦፍ ኦርጋኒክ ማቴሪያልን ስትወስዱ ኦርጋኒዝም ነው። አኮርዲንግ ቱ ላይፍ ፎርስ ቲዮሪ ኦርጋኒክ ማቴሪያል ኦሪጂኔትድ ፍሮም ኦርጋኒዝም ኤንድ ኢንኦርጋኒክ ማቴሪያል ኦሪጂኔትድ ፍሮም ምን ይሆናል ማለት ነው? ከኢንኦርጋኒክ ሰብስታንስ ነው። ስለዚህ ዘ ቤዚስ ኦፍ ላይፍ ኦን እርዝ ኢዝ ካርበን። ካርበን ትልቁን ስራ ይዛ ማለት ነው። ካርቦሃይድሬት ፍሮም ካርበን፣ ፕሮቲን አለው፣ የካርበን ኮምፖዚሽን አለው፣ ግዴታ ነው። ብዙ ነገሮች አሉ። ሊፒድ ወይም ፋት ኤንድ ኦይል ብለን የምንጠራው እነዚህ ነገሮች ሁሉ የተሰሩት ከካርበን ነው ማለት ነው። ስለዚህ ካርበን ቤዚስ ኦፍ ላይፍ ተብሎ የተጠራ ማለት ነው። ብዙ ጊዜ ፋውንድ ኢን ሮክ ሊሆን ይችላል፣ በኦሽን ልናገኘው ይችላል፣ በአትሞስፌር ልናገኘው ይችላል፣ በማንኛውም ሊቪንግ ቲንግስ ላይ እናገኘዋለን ማለት ነው። ስለዚህ ፋውንድ ኢን ሮክ፣ ኦሽን፣ አትሞስፌር ኦል ሊቪንግ ኦርጋኒዝም። ስለዚህ ካርበን ማለት ይሄ ነው በኔቸሩ በተፈጥሮ ይሄን ይመስላል። ሶ ካርበን ሳይክል ስንል there is exchanging between living things and non living things ወይንም living things ከኢንቫይሮንመንት ጋር ካርበንን ኢንተራክሽን እንዲኖረው ወይንም ኤክስቼንጂንግ ያካሄዳል ማለት ነው። ስለዚህ the same carbon atom are used over and over again on earth ይላል ማለት እንጠቀማለን፣ በብዙ እንጠቀማለን፣ እንደገና እንጠቀማለን፣ ሪሳይክል ያደርጋል ማለት ነው። so the cycle between the earth and atmosphere ነው ማለት ነው። ስለዚህ ፕላንት ዩዝ ካርበን ዳይኦክሳይድ፣ ፕላንቶች ብዙ ጊዜ ካርበን ዳይኦክሳይድን ግሉኮስን ለማምረት ይጠቀሙበታል ማለት ነው። ምክንያቱም ካርበን ዳይኦክሳይድ ሪአክት ዊዝ ወተር ሁለት አይነት ሪአክሽን አለ። የማለት ካርበን ዳይኦክሳይድ ሪአክት ዊዝ ወተር ኢት ፎርም ግሉኮዝ ፕላስ ኦክሲጅን ነው። ዚስ ፕሮሰስ ኖን አስ ፎቶሲንቴሲስ ብለን ጠራን ዲዩ ቱ ዘ ፕሬዘንስ ኦፍ ሰንላይት ማለት ነው። በሰንላይት ምክንያት ምን ፎርም ያደርጋሉ ማለት ነው? ግሉኮስን ፎርም ያደርጋሉ ማለት ነው። ይሄን ግሉኮስ ደግሞ ሌላ ኦርጋኒዝም ይጠቀመዋል ማለት ነው። ይሄንኛው ማለት ነው ኦርጋኒዝም ከተጠቀሙ በኋላ ኦርጋኒዝሞቹ ደግሞ መልሰው ማንን ሪሊዝ ያደርጋሉ ማለት ነው? ካርበን ዳይኦክሳይድን ሪሊዝ ያደርጋሉ ማለት ነው። ስለዚህ የሆነ ሳይክል ነው ፎርም የሚያደርገው ማለት ነው። ስለ ኤክስቼንጂንግ ነው በመካከል ላይ ሊኖር የሚችለው ኖርማሊ ኤክስቼንጂንግ ነው ማለት ነው። ኦኬ ፕላንት ፑል ካርበን ዳይኦክሳይድን ይጠቀሙታል ፍሮም ዘ አትሞስፌር ዩዚንግ ሰንላይት ዊዝ ካርበን ዳይኦክሳይድ ዘይ ሜክ ግሉኮዝ ኦር ዜር ፉድ፣ ምግባቸውን ያዘጋጁታል። ዚስ ፕሮሰስ ኢዝ ኮልድ ፎቶሲንቴሲስ ብለን እንጠራዋለን። ፎቶ ሚንስ ላይት ነው፣ ሴንቴሲስ ኢዝ ፕሮዳክሽን ነው። ስለዚህ ባይ ዩዚንግ ሰንላይት ዘይ ፕሮዲውስ ግሉኮዝ ካርበን ዳይኦክሳይድን በመጠቀም ማለት ነው። ሌላኛውም the carbon can be used by plant food and used to build the plant cellulose ማለት ፕላንትን ቢውልድ የሚያደርግ ነው ማለት ነው። ካርበኑ ወደ ግሉኮስ ተቀየረ ወይም ካርበን ዳይኦክሳይድ ብለን የምንጠራው ወደ ግሉኮስ ተቀየረ። ግሉኮስ እንደገና ደግሞ ለምን ይጠቅማል ማለት ነው? ሴሉሎስ የሚባለውን ላርጅ ሳካራይድ ፎርም ያደርጋል ወይም ፖሊመርን ፎርም ያደርጋል። ያ ደግሞ የነሱን ግንባታ ይሆናል ማለት ነው። ሴሉሎስ ማለት ልክ እንጨቱ ፓርቱ ማለት ነው። እሱን ቢውልድ ያደርጋል ማለት ነው። ስለዚህ ፕላንት ኦልሶ ጊቭ ኦፍ ካርበን ዳይኦክሳይድ ፍሮም ሴሉላር ሪስፓይሬሽን፣ በሴላቸው ውስጥ ደግሞ መልሰው እሱንም ያስወግዱታል ካርበን ዳይኦክሳይድን። ነገር ግን
ሙሉ በሙሉ ካርበን ዳይኦክሳይድ ይጠቀማል ለማሳየም ሴሉላር ሪስፓይሬሽን ደግሞ ኢንሳይድ ዜር ቦዲ ይህን ነገር ማካሄድ ይችላሉ ማለት ነው። እና ፕላንት ይህ ባህሪ ያላቸው ፕላንቶች ማለት ነው ሙሉ በሙሉ ምን ያደርጋሉ ማለት ነው? ካርበን ዳይኦክሳይድን አብዞርብ ያደርጉታል። ከኦክሲጅን ማነው ከወተር ጋር ሪአክሽን እንዲያካሄድ ያደርጉና ባይ ዩዚንግ ሰንላይት ግሉኮስን ያመርታሉ። ግሉኮስ ደግሞ የእነሱን ሴሉሎስ ቢውልድ ያደርጋል ይገነባል ማለት ነው። ሌላው አኒማል ኢት ፕላንት። አሁን ፕላንቶች ይህን አይነት ኢንተራክሽን እንዲኖር አድርገዋል። ከአትሞስፌር ውስጥ አሉ ግሉኮስን ያመርታሉ። ግሉኮስን እንደገና ደግሞ የእነሱን ሴሉሎስ ቢውልድ ያደርጋል፣ የእነሱን ይገነባቸዋል ማለት ነው። የተገነቡትን ፕላንቶች ደግሞ አኒማል ይመገባቸዋል ማለት ነው። ስለዚህ when organism eat plant they take in the carbon and some of it become part of their own body ይሆናል ማለት ነው። አሁን ኦርጋኒዝም ፕላንትን ይመገቧቸዋል፣ ለራሳቸው ሰውነት ይገነቡበታል ማለት ነው። ከዛ በኋላ ደግሞ ምን እንደሚሆን they generate carbon dioxide from cellular respiration። አሁን ግሉኮስን ከተጠቀሙት በኋላ አሁን ፕላንቶች የራሳቸው ግሉኮስ አላቸው ወይንም ሴሉሎስ ፓርት አላቸው። ያን ሴሉሎስን ፓርቱን ኦርጋኒዝም ይመገቡታል። እሱን ደግሞ ብሬክ ዳውን አድርገውት ወደ ካርበን ዳይኦክሳይድነት ይቀይሩታል፣ ወደ አትሞስፌር ይለቁታል ማለት ነው። ስለዚህ ሳይክል ነው የሚያደርገው፣ እንደፈለገ ሮቴት ነው የሚያደርገው ማለት ነው። ሶ ፕላንቶች ይመገቡታል። ማነው አኒማሎች ፕላንትን ይመገባሉ። እነሱ መልሰው እንደጋ ደግሞ በሪስፓይሬሽን መልክ ወደ አትሞስፌር ይለቁታል ማለት ነው። ስለዚህ አኒማል ኢት አኒማል። አሁን አኒማልን ደግሞ አኒማል ኢት ሊያደርገው ይችላል፣ ሊመገበው ይችላል ማለት ነው። ከዛ ሰውነታቸውን ቢውልድ ያደርጉበታል። ለምሳሌ ላይን ብትወስዱ ሌላ ስሞል የሆኑ አኒማሎችን ይመገባቸዋል። ከዛ በኋላ መልሶ ደግሞ የእሱን ሰውነት ከገነባ በኋላ በሪስፓይሬሽን መልክ የሚለቃቸዋል ማለት ነው። እንዲሁም ደግሞ በፎሲል መልክ በኦይል ወይም በተለያየ መልክ እናገኘዋለን ስሩ ሚሊየንስ ይር ማለት ነው። when organism eat animal they take in the carbon and some of it become parts of their own body። እንደዚህ ተመሳሳይ ቅድም አኒማል ፕላንት እንዴት ተመገቡት ሁሉ አኒማልን ተመግቦ ሪስፓይሬሽን ይኖረዋል ማለት ነው። ስጋ በል ሊሆኑ ብቻ ማለት ነው። so they generate carbon dioxide from cellular respiration breakdown of glucose and exhale ወይም ሪስፓየር የሚያደርጉት ወይ ውጭ የሚያስወጡት ወይ የሚያስወግዱት ካርበን ዳይኦክሳይድ ነው ኢንቱ ዘ አትሞስፌር ማለት ነው። እነዚህ አይነት አኒማልን የሚመገቡ አኒማሎች አሉ ማለት ነው። እነሱን ደግሞ መልሶ ካርበን ዳይኦክሳይድ ነው በሪስፓይሬሽን መልክ ወደ አትሞስፌር የሚለቁት። ፕላንት ኤንድ አኒማል ዳይ ያደርጋሉ። መጨረሻ ላይ ምን ይሆናል? ፕላንትም አኒማልም ይሞታሉ፣ ግን ስሩ ሚሊየንስ ይር ወደ ኦይል እና ወደ ኮልነት ይቀየራሉ ማለት ነው። ስለዚህ when plant and animal die most of their body are decomposed and carbon atom are returned to the atmosphere። ስለዚህ ወደ አትሞስፌር ሪተርን የሚያደርግበት መንገድ አለው ማለት ነው። በት ይሄኛው ብዙ አመታትን ይወስዳል ማለት ነው። ብዙ አመታትን የሚወስድ ነው ማለት ነው። ካርበን ስሎሊ ሪተርን ቱ ዘ አትሞስፌር ማለት አሁን ለምሳሌ በፎሲል መልክ ከተቀየረ በኋላ ወደ አትሞስፌር የሚቀየርበት መንገድ ወይም የሚለቀቅበት መንገድ ግን በጣም ብዙ አመታትን የሚወስድ ነው። በጣም ብዙ አመታት። ምክንያቱም ለምሳሌ ናቹራል ኦይልን በኢንጂን መልክ ለመጠቀም ብዙ አመታትን የወሰደ ነው። ሚሊዮን አመታትን ያሳለፈ ነው። ስለዚህ ወደ አትሞስፌር ለመምጣት የአኒማል ፎሲል የነበረው ኦይል ፎርም ያደረገው ወይም ኮል ፎርም ያደረገው ኢንጂን ወይም ካር የተለያየ ሞተሮች ሲጠቀሙት ወደ አትሞስፌር ለመልቀቅ ብዙ አመታት ወይም ሚሊዮን አመታት ይወስድበታል ማለት ነው። ስለዚህ ካርበን ኢን ሮክ ኤንድ አንደርግራውንድ ዲፖዚት ኢዝ ሪሊዝድ ቬሪ ስሎሊ ኢንቱ ዘ አትሞስፌር። በጣም የዘገየ ነው። ዚስ ፕሮሰስ ቴክስ መኒ ይርስ፣ ብዙ አመታትን ይወስዳል ማለት ነው። ኦኬ ካርበን ኢን ኦሽን። ካርበን በኦሽን ውስጥ አለ፣ ግዴታ ነው። ምክንያቱም በካርቦኔት ሊሆን ይችላል፣ በብዙ አይነት መልኮች ሊገኝ ይችላል ማለት ነው። እና እንደውም የካርበን መጠራቀሚያ ኦሽን ነው የሚባለው። ካርበን ስቶር የሚሆንበት ኦሽን ነው። ስለዚህ ምን እንደሆነ ካርበን ዳይኦክሳይድ ፓስ ኢንቱ ዘ ዋተር ፍሮም ዘ አትሞስፌር ማለት ካርበን ዳይኦክሳይድ ወደ ከአትሞስፌር ወደ ዋተር ሊገባ ይችላል ማለት ነው። በሬንፎል ሊሆን ይችላል፣ በተለያየ ምክንያት ሊሆን ይችላል ማለት ነው። ሌላኛው ከመሬት ላይ እየተጠረገ ሊሆን ይችላል ወደ ኦሽኖች ውስጥ የሚገባ ማለት ነው። ስለዚህ ፕላንት ኤንድ ፋቶ ፕላንክተን ብለን የምንጠራቸው ብዙ ጊዜ ፎቶሲንቴሲስ ወይም ፎቶሲንቴሲስ ማካሄድ የሚችሉ ፕላንቶች ይኖራሉ ውስጥ ላይ እናያለን። መኒ አኒማል ፑል ካርበን ፍሮም ዋተር ቱ ዩዝ ኢን ሼል
ይሄ ቅድም እንደነገርኳችሁ ነው። ኖርማሊ ጠቅለል ባለ መልክ ካርበን በኦሽን ውስጥ ነው ስቶርድ ሊሆን የሚችለው በከፍተኛ አማውንት ማለት ነው። በከፍተኛ አማውንት ምክንያቱም በመሬት ላይ የምታገኟቸውን ሁሉ ወደ ኦሽን ላይ ነው የሚገቡት። በሬንፎል ይቻል በሌላ በውሃ መልክ ሊሆን ይችላል፣ ብቻ ወደ ኦሽን ውስጥ ይገባሉ። ስለዚህ ይህን አይነት መልክ አለው ማለት ነው። ስለዚህ በርኒንግ ውድ ኤንድ ፎሲል ፊውል ይሄም ሌላ ነው። ካርበንን ወደ አትሞስፌር የሚለቅ ነው። ፕላንትን ወይም ሌላ ነገር በርን ስናደርግ ስናቃጥል ወደ አትሞስፌር ከፍተኛ የሆነ ምን ይለቃ ማለት ነው? ካርበን ዳይኦክሳይድን ይለቃ ማለት ነው። ይሄ ደግሞ ግሎባል ዋርሚንግን ሊያመጣ ይችላል ማለት ነው። ኦኬ ካርበን ሳይክል ይሄን ይመስላል። ኦሽን ሁልጊዜም ካርበን ስቶር በመባል ይታወቃል። ሌላኛው ደግሞ ላይምስቶን ወይም ዶሎማይት ብለን የምንጠራቸው አሉ። እነሱ ካርቦኔት መልኮች ናቸው። እነዚህ የማግኒዥየም እና የካልሽየም ካርቦኔቶችን ባንድ የያዘ ላይምስቶን ወይም ዶሎማይቶች ይኖሩና ማለት ነው። ኮል ኦይል ኤንድ ጋዝ አለን። ብዙ ነገሮች ናቸው። እዚህ ላይ ካርበን በቃ ኤክስቼንጅ የሚደረግበት ወደ አትሞስፌር ወደ ሊቪንግ ኦርጋኒዝም በቃ ይህን አይነት ባህሪ ያሳይና ማለት ነው። ሂውማን ኢምፓክት አለው። እዚህ ላይ ፎሲል ፊውል ሪሊዝ ካርበን ስቶር ቬሪ ስሎሊ ነው። ሌላው በርኒንግ ኤኒቲንግ ሪሊዝ ሞር ካርበን ኢንቱ አትሞስፌር ስፔሻሊ ፎሲል ፊውል ማለት ነው። ከፍተኛውን ካርበን የሚለቀው ፎሲል ፊውል ነው ማለት ነው። ያ ማለት ናቹራል ኦይሎች ማለት ነው። ኢንክሪዝድ ካርበን ዳይኦክሳይድ ኢን አትሞስፌር ኢንክሪዝ ግሎባል ዋርሚንግ ነው። አሁን የካርበን ዳይኦክሳይድ ሳይክል ላይ ብዙ ጊዜ ወደ አትሞስፌር ብዙ ካርበን ዳይኦክሳይድ የሚለቀቅ ከሆነ ሂውማን ኢምፓክት አለው ማለት ነው። ግሎባል ዋርሚንግ በማምጣት ማለት ነው። ኦኬ ኤክሰርሳይዝ 5.2 አሁን ስለ ካርበን ሳይክል የምንጠየቀው ጥያቄ አለ በመጽሐፋችሁ። ኤክሰርሳይዝ 5.2ን መመልከት እንችላለን። ዲስከስ ሃው